እንዴት ናችሁ? የሳይበር ኢትዮጵያ ተከታታዮቼ ዛሬ ምንድነው ይዤላችሁ የመጣሁት ነገር ሰርቲፋይድ ኢቲካል በንድል ማግኘት ኮርስ እንፈልጋለን ብላችሁ ለጠየቃችሁኝ ሰዎች ያው ፉል ሰርቲፋይድ ኢቲካል ሃከር በንድል ፉል ኮርስ ይዤላችሁ መጥቻለሁ። ሶ ይሄንን ቪዲዮዎች እነኚህን ቪዲዮዎች ከዩቲዩብ አይተህ ነው ወይ ምናምን የሚል ጥያቄ ከሆነ ያላችሁ ከዩቲዩብ አይቼ ሳይሆን እኔ ራሴ ተምሬ ሰርቲፊኬቱን በእጄ ላይ አግኝቼ ነው ማለት ነው ይሄን ቪዲዮ ማዘጋጀላችሁ። ሶ በቀጣይ ኮርሶቼ እያንዳንዱን የሰርቲፋይድ ኢቲካል ቤዚኮችን በጣም ወሳኝ ስለሆነ ለሳይበር ሴኩሪቲ ጀማሪዎች እነኚህን እያንዳንዱን ነገር በእያንዳንዱን ስርዓት እየገባው ኢዚ በሆነ አንደርስታንዲንግ እንድትረዱት አድርጌ ለማሳየት እሞክራለሁ። ከዛ በተጨማሪ በተግባር የምንሰራቸው ስራዎች ይኖራሉ ማለት ነው። ላይቭ ስትሪም ሃኪንግ አላሳይም፣ ምክንያቱም ኢሌጋል ስለሆነ ከዩቲዩብ ኮሚኒቲ ጋይድላይን ውጪ የሆነ ነገሮችን አላሳያችሁም። ነገር ግን ማወቅ ያለባችሁ ሬጂስትሬሽን፣ ኤዲቴሽን፣ ሎግ ፋይሎች አክሰስ ማድረግ፣ ሃሾችን ዳምፕ ማድረግ፣ እንደዚህ ሳም ፋይሎችን ፋይል አክሰሶችን የመሳሰሉትን ከርነል ቤዝድ የሆኑትን እና ከሴኩሪቲ ቪው አንፃር ማየት ያለባችሁን ነገሮች አንድ ላይ እንድታዩት ነው። ሶ ዛሬ ከዚህ የምንጀምረው ይሄ ፓርት 1 ቪዲዮ ነው ማለት ነው። ከዚህ በኋላ በተከታታይ ፉል በንድሎች ይኖሩናል በዚህ ቪዲዮ መሰረት። ሶ ዛሬ የመጀመሪያ የሰርቲፋይድ ኢቲካል ሃከር በንድል የመጀመሪያው ኮርስ ምንድነው? ስለ ኦፕሬቲንግ ሲስተሞች ቤዚክ ኮንሰፕቱን አንደርስታንድ ማድረግ ይኖርባችኋል። አውቃለሁ በጣም ቀላል ነገር ነው ብላችሁ ልታስቡ ይሆናል። ሶ ቀላል ነገር ነው። ከተለያየ ከኢንተርኔት ምናምን ሪፈር አድርጋችሁ ስለ ኦፕሬቲንግ ሲስተሞች ማንንም ሰው ሊያውቅ ይችላል። ነገር ግን አንዳንድ ለማታውቁ ሰዎች እና ጀማሪ ለሆናችሁ ስለ ኦፕሬቲንግ ሲስተም ኦኤስ ምን እንደሆነ አንደርስታንድ እንዲሁም ደግሞ ምን አይነት ኦኤስ መጠቀም አለብን የሚለውንም በዛው ሰጀስት ስለማረጋችሁ ሶ ቪዲዮን ተከታተሉ ማለት ነው። ለቻናሌ አዲስ ከሆናችሁ ደግሞ ቻናሌን ሰብስክራይብ እና ላይክ ማድረግ አትርሱ። ይመቻችሁ። ሶ የመጀመሪያው ነገር ምናየው ኦፕሬቲንግ ሲስተም ወይም ስርዓተ ክወና ምንድነው የሚለውን ነገር ነው ምናየው ማለት ነው። ሶ ስርዓተ ክወና ማለት እንዴት ኮምፒውተሮቻችን እንደሚሰሩ ወይም ደግሞ እኛ የምንሰጣቸውን እዝ ወይም ኮድ ኤክስኪዩሽን አንደርስታንድ የሚያደርጉበት ወይ ነው ኦፕሬቲንግ ሲስተም ማለት። ያ እያንዳንዱ ኮምፒውተር ውስጥ የሚካሄደው ነገር በኦፕሬቲንግ ሲስተማችን ውስጥ ነው ያለው ማለት ነው። ሶ እዚህ ጋር እንደምታዩት ኮምፒውተሮቻችን የሰዎችን ቋንቋ አይናዱም፣ ባይነሪ ነምበሮችን ነው የሚረዱት። እነኚህ ቁጥሮች 0 እና 1 እየሆኑ እየተተረጎሙ ነው። ሶ እኛ ደግሞ እንደዛ እያደረግን ከኮሙኒኬት ማድረግ አንችልም ከሶፍትዌሮች ጋር። ስለዚህ ምንድነው ማድረግ ያለብን አማራጭ እነኚህን ሶፍትዌሮች በኢንተርፌስ መልኩ ፕሮግራምድ ሆነው ነው የምንጠቀምባቸው ማለት ነው፣ እኛ አንደርስታንድ እንድናረጋቸው። ሶ እነኚህን የሚያደርጉልን ሶፍትዌሮች በሁለት ምድብ ነው የሚከፈሉት። አንደኛው ሲስተም ሶፍትዌር ነው፣ ሁለተኛው ደግሞ አፕሊኬሽን ሶፍትዌር ነው ማለት ነው። ሶ እነኚህ ሲስተም ሶፍትዌር የምንላቸው ቤዚክ አንደርስታንዲንጉን የሚያስፈልጋቸው ሲስተም ሶፍትዌሮች ምንላቸው ከሲስተሙ ጋር አብረው ተጭነው የሚመጡ ናቸው። ሞስት ኦፍ ዘ ታይም ሃከሮች ኢኒዩመሬት የሚያደርጉት እነኚህ ሲስተም ሶፍትዌሮች ላይ ነው ፎከስ የሚያደርጉት። ሶ ምንድነው የሚያደርጉት? ለምሳሌ ከነኚህ ውስጥ አንድ ቤዚክ አንደርስታንዲንግ እንዲኖራችሁ ሬጂስትሬሽን፣ ኤዲት ማድረጊያው፣ ከዛ በተጨማሪም ደግሞ እንደ ዩቲሊቲዎች አብረው ተጭነው የሚመጡ እነኚህ ፓወርሼል፣ ሲኤምዲ፣ ኮማንድ ፕሮሞት የመሳሰሉት እነኚህ አይነት ቱሎች ኢኒመሬት ለማድረግ ሲስተም ሶፍትዌሮች ናቸው በብዛት ሞስት ኦፍ ዘ ታይም ሃክድ የሚደረጉት ወይም ደግሞ ኢኒመሬት የሚደረጉት ሲስተሞቻቸው ላይ ማለት ነው። ሶ እነኚህ የትግበራ ሶፍትዌሮችን ግን በብዛት አፕሊኬሽን የምንላቸው በማውረድ ራሳችን ክሊክ በምናደርግበት ጊዜ ወይ እንደ ማልዌር አይነት ያሉ ሶፍትዌሮችን ነው ራን የሚያደርጉት። ሶ እዚህ ጋር ቢግ ዲፈረንስ ሊኖራችሁ ይገባል። ሶ
እነኚህ ሁለቱ የተለያዩ ነገሮች ናቸው ማለት ነው። የትግበራውን ሶፍትዌር ዳውንሎድ አድርጋችሁ ስለሆነ ሲሆን የምትጠቀሙት ስርዓተ ሶፍትዌሩን ግን አብሮት ነው የሚመጣው ማለት ነው። እነኚህ በጣም ወሳኝ ማወቅ ያለባችሁ ነገሮች ከተለመዱት ተግባራት አስተዳደር፣ ሁለገብ ተጠቃሚ አስተዳደር እና የማህደር ትውስታ ምደባ ወይም ደግሞ ኦል ማኔጅመንት ሲስተሙ ምን ላይ ነው? ሲስተም ሶፍትዌሩ ላይ ነው ራን የሚያደርገው ማለት ነው። አብዛኛው ነገር የኮምፒውተሩ ሲስተም ሶፍትዌሩ ላይ ነው ራን የሚያደርገው። ሌላኛው ነገር ምንድነው? ምን አይነት ኦኤሶችን ወይም ኦፕሬቲንግ ሲስተሞችን መጠቀም እንችላለን የሚለውን በምናይበት ጊዜ ይሄንን ቀላል ነው። ዊንዶውስ አለ፣ ሊነክስ አለ፣ ኡቡንቱ አለ፣ ፌዶራ አለ፣ ኤንቢኤስዲ አለ። እነኚህ ሬድ ሃት አለ፣ ብዙ የሆኑ ኦፕሬቲንግ ሲስተሞች አሉ። እኔ አክቹሊ ኤክስፐርት ያደረኩበት ምንድነው ሊነክስ እና ፓሩት ኦኤሶችን ነው። አሁን ላይ ሬድ ቲሚንግ እየተማርኩ ነው ያለሁት። ሬድ ቲሚንግ ላይ ደግሞ ሬድ ሃት ኢንተርፕራይዝ አለው KID፣ እሱን እየተጠቀምኩ ነው። በዛም ላይ ቪዲዮ የምንሰራላችሁ ይሆናል። ቪዲዮ ወደፊት ትምህርቱን በምንጨርስበት ጊዜ እነኚህን ነገሮች እኔ አሁን ላይ ፕሪፈር ታደርጋለህ ብትሉኝ በምንድነው የጀመርኩት? ካሊ ሊነክስ ላይ ነው። ካሊ ሊነክስ 2016 እኔ መጀመሪያ የተጠቀምኩት OS ኦፕሬቲንግ ሲስተም ነበረ። በሰዓቱ በጣም ኩል የሆነ ሶፍትዌር ነበር። አሁን ላይም በጣም የሚገርም ሆኖ ተሻሽሎ ሲኪዩርድ ሆኖ ነው የመጣው። እኔ አይ ፕሪፈር ሊነክስ ላይ እንደ ጀማሪ ብትጠቀሙ፣ ሊነክስ እና ፓሩት ኦኤስን ብትጠቀሙ። እኔ አክቹሊ አሁን ላይ ሬድ ሃትን እና ፓሩትን ነው የምጠቀመው። ግን ቤዚክ አንደርስታንዲንግ ስለ ሊነክስ ሲስተም አድሚኒስትሬሽን ላይ በደንብ ብትማሩ ኢትስ ኢዚ ፎር ዩ ማለት ነው። ለመጀመር በጣም ቀላል ነው ማለት ነው። ስለ ኦፕሬቲንግ ሲስተም ይሄን ያህል ካልኳችሁ፣ ከርነል ደግሞ ምንድነው የሚለውን ነገር ሰናይ፣ ከርነል ማለት ኦፕሬቲንግ ሲስተሙ ራን የሚያደርገው ነገር ነው። ራን የሚያደርገው ወይም ሲስተሙ በመጀመሪያ ጊዜ ስታርታፕ ላይ ኦን ስታረጉት የሚጀምረው ነገር ከርነላችሁ ነው። ከርነል ምንድነው ጥቅሙ ካላችሁ፣ የተለያዩ አይነቱ የሶፍትዌሩን እና የሃርድዌሩን ፓርት አንድ ላይ ኮንትሮል የሚያደርግልን ክፍል ነው። ልክ እንደ ብሬኑ ነው። ለኦፕሬቲንግ ሲስተሙ ብሬን ነው ማለት ነው ከርነል ላይ ነው አብዛኛውን ጊዜ በታዩ ማልዌሮች ራን በሚያደርጉበት ጊዜ ከርነላችሁን ኢኑሜሬት የሚያደርጉት። ከርነላችሁ ኢኑሜሬት ከተደረገ በኋላ ምንም አይነት ሲስተማችሁ አይሰራም ማለት ነው። የተለያየ አይነት የከርነል አሰራር ሂደቶች አሉ። እነሱን በተለያየ ሌቭል ላይ የምታዩት ይሆናል። ግን ቤዚክ አንደርስታንዲንጉ ምንድነው? ከርነል የመተግበሪያ ሶፍትዌርን ከሃርድዌር መሳሪያዎች ጋር የሚያገናኝ ስራ ነው የሚሰራው። በቃ ይሄንን አንደርስታንድ ካረጋችሁ መተግበሪያ ማለት ሲስተም ሶፍትዌሮችን ሳይሆን አፕሊኬሽን ሶፍትዌሮችን ከሃርድዌሩ ጋር ነው የሚያገናኘው ማለት ነው። ይሄን ይመስላል ከርነል። ብዙም ስለ ከርነሎች ማልዌር አናላይሲስ ላይ ካልሆነ በስተቀር ከርነሎችን እና አንደርስታንድ ማድረግ አይጠበቅባችሁም። ነገር ግን እንደ አንድ ሲስተም አድሚኒስትሬተር ወይም እንደ ፔኔትሬሽን ቴስተር ይመከራል ስለ ከርነሎች አንደርስታንድ ማድረግ ማለት ነው። የቀለበት ሪንግ አርኪቴክቸር ወይም ደግሞ የቀለበት ስረ ህንጻ ምንድነው የሚለውን በምናይበት ጊዜ ሴኩሪቲ ኢምፕሊሜንቴሽን ነው። ይሄ አንደርስታንድ ማድረግ ያለባችሁ ነገሮች አሉ። እነኚህን ኦፕሬቲንግ ሲስተሞች በምትጠቀሙበት ጊዜ ሴኩሪቲ ኢምፕሊሜንቴሽናቸው ከተለያየ ይለያያል። ሞስት ኦፍ ዘ ታይም ሪንግ አርኪቴክቸርን የሚጠቀሙት ሊነክስ ቤዝድ ሲስተሞች ናቸው ማለት ነው። እንደ ዊንዶውስ ያሉት በብዛት እንደ ሪንግ አይነት ስትራክቸሮችን አይጠቀሙ። ሪንግ አርኪቴክቸር የምንለው ሞር ሲኪዩርድ የሆነ ነው። እንደምታውቁት አሁን ለምሳሌ ሩት ዩዘሮች ፒድ የሚደረገው አይዲያቸው 0 ላይ ነው። 0 ማለት ሩት ዩዘር ማለት ነው። ሩት ዩዘር ማለት ምንድነው? ከርነሉ ላይ the highest privilege ያለው ነው ማለት ነው። እነኚህ ቁጥራቸው ለ1 2 3 እያለ ሌየሩ በጨመረ ቁጥር እዚህ ጋር አንደርስታንድ ማድረግ ያለባችሁ ፕሪቪሌጁ እያነሰ ነው የሚሄደው ማለት ነው። most of the time እነኚህን ነገሮች አንደርስታንድ የምታደርጉት ካምፓኒዎች ላይ ሴኩሪቲ ፖሊሲ ኢምፕሊመንት በምታደርጉበት ጊዜ እነኚህን ሪንጎች
በደንብ አንደርስታንድ አድርጋችሁ ኢምፕሊመንት ታደርጋላችሁ ወይም ትጠቀማላችሁ ማለት ነው። ዩዘሮች ምን መጠቀምን አይነት ፕሪቪሌጅ ይኖራቸዋል፣ ሃይስት አድሚኒስትሬሽንስ ላይ የሚሰሩ ሰዎች ምን አይነት ፕሪቪሌጅ ይኖራቸዋል፣ እናንተ ፔንቴስተሮች አይቲ ቲሙ ምን አይነት ፕሪቪሌጅ ይኖራል የሚለውን ነገር አንደርስታንድ የምታደርጉበት እንዲሁም ሰርድ ፓርቲ አፕሊኬሽኖችን ኢንስታል በምታደርጉበት ጊዜ የምትጠቀሟቸው ፕሪቪሌጆች ምን አይነት ናቸው የሚለውን ነው ሞስት ኦፍ ዘ ታይም የምናየው ማለት ነው። ሶ እዚህ ጋር አሁን ዜሮ በብዛት ዜሮ ከርነል የሚጠቀሙት ወይም ሩት አድሚኒስትሬሽን የሚጠቀሙት ምኖች ናቸው ዲቫይስ ድራይቨርስ እና አፕሊኬሽኖች ዲቫይስ ድራይቨርስ ናቸው ማለት ነው። አንደኛና ሁለተኛ ሌየር የሚጠቀሙት ማለት ነው። ዜሮን የሚጠቀመው ግን ከርነሉ ሩት አክሰስ የሚጠቀመው ከርነሉ ብቻ ነው ማለት ነው። ከርነሉ ውጪ ማንም ሰው ሩት አክሰስ መጠቀም አይችሉም ማለት ነው። ከርነሉ ዘ ሃይስት ፕሪቪሌጅ ያለው ነው ማለት ነው። እነኚህ ዲቫይስ ድራይቨርስ አንደኛ ማለት ሚዲየም ፕሪቪሌጅ ይሆናል ሚኖራቸው አንደኛ ደረጃ ላይ ያሉ፣ ሁለተኛ ላይ ያሉት ዲቫይስ ድራይቨሮች ናቸው አሁንም ሁለተኛ ደረጃ ላይ ያሉት። ሶስተኛ ላይ ያሉት አፕሊኬሽኖች ሰርድ ፓርቲ አፕሊኬሽኖች ማለት ነው ሶስተኛ ሌቭል ይኖራቸዋል ማለት ነው። ሶ ሪንግ አርኪቴክቸር ሞስት ኦፍ ዘ ታይም ሴኩሪቲ ፖሊሲዎችን ኢምፕሊመንት በምታደርጉበት ጊዜ አንደርስታንድ ማድረግ ያለባችሁ ኮንሰፕት ነው ማለት ነው። ሶ ሊነክስ ላይ በምንመጣበት ጊዜ ሊነክስ ላይ ብቻ አይደለም እያንዳንዱ ኦፕሬቲንግ ሲስተሞች ላይ በምንመጣበት ጊዜ ፋይል ኢምፕሊሜንቴሽን ወይም ፋይል ወርክ ፍሎውን አንደርስታንድ ማድረግ ይኖርባቸዋል። እያንዳንዱ ለምሳሌ ኤትስ ምንድነው፣ ቢን ምንድነው፣ ዩዘር አክሰስ ላይ ፕሮግራም ፋይልስ ምንድናቸው፣ እነኚህ ነገሮች እያንዳንዱን አንደርስታንድ ማድረግ ያስፈልጋል እንደ ፔኔትሬሽን ቴስተር ማለት ነው። ሞስት ኦፍ ዘ ታይም እነኚህ ፋይል ሲስተሞች ጋር ሪሌትድ የሆኑ ኮንሰርኔሽኖች የሚመጡት ሪቨርስ ኢንጂነሪንግ ላይ፣ ማልዌር አናላይሲስ ላይ፣ ፎረንሲክስ ላይ ነው ማለት ነው ፎከስ የሚያደርጉት እነኚህ ፋይል ሲስተሞች። ሞስት ኦፍ ዘ ታይም ከፎረንሲክ ጋር የተገናኙ ስራዎችን በምትሰሩበት ጊዜ እነኚህ ነገሮች ሪኳየርድ ይሆናሉ ማለት ነው። ሶ የተለያዩ አይነት ፋይል ሲስተሞች አሉ። ጀስት ቤዚክ አንደርስታንዲንግ እንዲኖራችሁ እዚህ ጋር ዊንዶውስ የራሱ የሆነ አለው፣ ሊነክስ የተለያየ አለው፣ እንዲሁም ማክ ኦኤስም ራሱን የቻለ አለው ማለት ነው። ሶ ማይክሮሶፍት ላይ ዊንዶውስ ላይ በመተመጡበት ጊዜ 60 ቢት እና 32 ቢት ብለን ነው የምናውቀው አይደለም። ሶ 32 ቢት አሁን F80 32 ቢት ማለት 64 ኦፕሬቲንግ ሲስተም ያላቸው ፋስት 32 ነው የሚጠቀሙት ማለት ነው። 86 ያላቸው ፋስት 16 ይጠቀማሉ። NTFSን የሚጠቀሙ አሉ ልክ እንደ ሰርቨር ቤዝድ አይነት ኦፕሬቲንግ ሲስተሞች ማለት ነው። ሶ ሊነክስ ላይ በመተመጡበት ጊዜ ኤግዚት2 ኤግዚት3 ኤግዚት4 XFS የመሳሰሉትን ይጠቀማሉ። ያፍስ በጣም ሞስት ኦፍ ዘ ታይም የሚጠቀሙት ነው። ማክኦኤስ እንደምታውቁት HFS እና HFS ፕላስ ነው አሁን ላይ ዩዝድ የሚያደርገው ሴኩርድ የሆነ ነው በጣም ፋይል ሲስተማቸው HFS ነው የሚጠቀሙት በብዛት። ሶ ለዛሬ አዘጋጀውላችሁ ይሄን ይመስላል። ቀጣይ ፓርቶች አሉት የቪዲዮ። ስለዚህ ለቪዲዮ ላይክ እና ፎሎ ሰብስክራይብ ቻናሌን ማድረግ አትርሱ። ይመቻችሁ።